ጤና ይስጥልኝ አትዊማን ቻይንኛን በአማርኛ እንኳን ዳና መጣችሁ። ዛሬም እንደተለመደው ቻይንኛን በአማርኛ ሁለት frequently used Chinese words ይዤ መጥቻለሁ። ስለመጣችሁ አመሰግናለሁ። እነዚህ ሁለቱ ቃላት አይ እና ሲሆን እነዚህ ሁለቱም ቃላት የሚያመሳስላቸው ነገር አለ። እንደዚሁም ደግሞ ልዩነትም አላቸው። እንዴት እንጠቀማለን በምን አይነት ሁኔታ እንጠቀማለን የሚለውን በዝርዝር የምናየው ስለመጣችሁ አመሰግናለሁ። ምናልባት ለዚህ YouTube ቻናል እስከሆናችሁ ሁሌም እንደምንለው ከታች የሚገኘው ሰብስክራይብ በተኑ በመጫን ቤተሰብ ሁኑ። በየጊዜው አፕሎድ ማድረግ ቻይንኛን በአማርኛ ለሰኖች እናንተ ጋር እየደረሱ ያስተምራሉ። አመሰግናለሁ። አይ ማለት ማፍቀር ነው። አይ ሲሆን መውደድ ነው። እኛ እነዚህ ሁለቱን ቃላት በአማርኛ ስንጠቀም ካለው በቻይንኛ ስንጠቀም ልዩነቱ ምንድነው የሚለውን ደግሞ እዚህ ላይ እናያለን ማለት ነው። ለምሳሌ wo aini ማለት አፈቅርሃለሁ ወይም አፈቅርሻለሁ ማለት ነው። ለሁለቱም ጾታ ይሆናል። ምክንያቱም በአማርኛ ሲሆን በእኛ ቋንቋ ጾታን እንለያለን። ነገር ግን በቻይንኛ ከዚህ በፊትም እንዳልነው ጾታ አንለይም። wo aini አይ አራተኛ ትሆን ነው። wo ሶስተኛ ትሆን ነው። እኔ ማለት ነው። አይ የሆነ የቁጭቱ አይ ማለት ነው። የሆነ ስንቆጭ አይ እንላለን አይደል? ልክ እንደዛው ማለት ነው። አይ ማፍቀር ነው። ኒ አንቺ ወይም አንተ ማለት ነው። ያው የምናገረው ሰውየው ይወስናል ማለት ነው። እዚህ ጋር ጾታ መለየት አንችልም። አይኒ ስለተባለ ጾታ መለየት እንችላለን። ያው የምናገረውን ሰውየውን በማየት ነው። ወንድ ከሆነ አፈቅርሻለሁ እያለ ነው። ሴት ከሆነች ደግሞ አፈቅርሃለሁ እያለች ነው ማለት ነው። አይኒ አፈቅርሃለሁ ማለት ነው። እንደዚሁም ይሄኛውን ቃል ለሀገርና እንደዚህ ለምናፈቅረው ለተቀራኒ ጾታ የምንጠቀመው ወርድ ሲሆን ለሀገርም እንደዚሁ እንጠቀማለን። ለምሳሌ አገሬን እወዳለሁ በቻይንኛ አገሬን እወዳለሁ አንልም። አገሬን አፈቅራለሁ ነው የምንለው። በእኛ በአማርኛ አገሬን እወዳለሁ እንደዚሁ እንላለን። አይሳይ ያ ማለት ኢትዮጵያን አፈቅራታለሁ ማለት ነው። ኢትዮጵያን አፈቅራታለሁ። አይሳይ ኢትዮጵያን አፈቅራታለሁ ወይንም እወዳታለሁ ማለት ነው። በቻይንኛ እወዳታለሁ የሚለውን ቃል ለሀገር አንጠቀምም ወይንም ለተቃራኒ ጾታ ለምናሳየው ለፍቅርን ለማሳየት ያው በአማርኛ ማንጠቀምም እሱ በተመሳሳይ በቻይንኛ ማንጠቀምም። ነገር ግን የሀገርን ፍቅር ለማሳየት መውደድ የሚለውን ቃል በቻይንኛ አንጠቀምም። አይ ማለት ማፍቀር ነው። አይሳይ ቢያ ኢትዮጵያን አፈቅራታለሁ ወይንም አይሳይ ኢትዮጵያን አፈቅራታለሁ ማለት ነው። ምክንያቱም ኢትዮጵያን በቻይንኛ ስንጠራ ሁለት አይነት አጠራር አለ። አንደኛው ረዘም ያለው አይሳይ ቢያ ወይንም አጠር ያለው ደግሞ አይሳይ ይሄኛው ሁለቱም የኛን የሀገር ስም ይወክላል ማለት ነው። ኒ አይታማ ኒ አንተ አይ ማፍቀር ታ ይሄኛው ታ እርሷ ማለት ነው። እርሷ ማለት ይሄኛው ጾታ ይገልጻል። ታማ ማህ የሚለው ደግሞ ጥያቄ ነው። ታፈቅራታለህን ማለት ነው። ኒ አይታማ ኒ አንተ አይ ማፍቀር ነው። ታ እርሷ ማህ የሚለው ደግሞ የትኛውም አረፍተ ነገር መጨረሻ ላይ ይሄኛው ቃል ሲገባ አረፍተ ነገሩን ኢንትሮጌቲቭ ወይም ጥያቄያዊ አረፍተ ነገር ያደርገዋል ማለት ነው። ከዚህ በፊት ብዙ ጊዜ ብለናል። ኒ አይታ ማለት ታፈቅራታለህ ማለት ነው። ኒ አይታማ ታፈቅራታለህን ማለት ነው። ጥያቄያዊ ሆነ ማለት ነው። እንዲሁም በመቀጠል ኒ አይታማ ይሄኛው ታ ደግሞ እርሱ ለሚለው ነው። እርሱ ለሚለው ሴት ነው እየጠየቅን ነው። ኒ አንቺ አይ ማፍቀር ታ እርሱ ኒ አይታማ ታፈቅረዋለሽኒ ማለት ነው። ታፈቅረዋለሽ ወይም ታፈቅረዋለሽን ማለት ነው። ኒ አይታማ በቻይንኛ እርሱ ወይንም እርሷ የሚለው ቃል ፕሮናንሴሽኑ አንድ ነው። ነገር ግን
ነገር ግን በካራክተር ብቻ ነው የሚለየው ቶኑ ተመሳሳይ ነው ታ አንደኛ ቶን ነው ታ እርሱ ታ እርሷ ታ እንደዚሁም ለእቃዎችም ለምሳሌ ለእንስሳት እንደዚሁም እየጠራን ከሆነ ግን ለእንስሳትም እንደዚሁም ታ እንላለን ነገር ግን እርሱ እርሷ ወይም ለእንስሳት የምንጠቀመው በእንግሊዝኛው ኢት የሚለው ቃል በቻይንኛ በቶን ደረጃ ሁሉም አንድ ላይ ሲሆን አንድ አይነት ሲሆን በካራክተር ይለያያል ማለት ነው ለምሳሌ እዚህ ጋር ኒ አይታማ ታፈቅራታለህን ኒ አይታማ ታፈቅረዋለሽን አያችሁ ካራክተሮቹ ይለያሉ ማለት ነው ካራክተሩን በማየት እንደዚሁ እንለያለን ስለነዚህ ካራክተሮች ከዚህ በፊት በብዙ አይተናል ምክንያቱም ከዚህ በፊት እንደነገርኳችሁ በፊት ከነበርኩበት ከተማ ሙቭ አድርጌ ወደ ሌላ ከተማ ስለመጣው የነበረውን ነጭ ቦርድ ይያል መጣሁም ምናልባት ወደፊት እዚ እንትኑን ለሰኑን ያው በተከታታይነት ስለሚሰጥ እዚ ደግሞ ሌላ ዋይት ቦርድ ገዛና እንደዚህ ዲፈረንሱን ደግሞ የካራክተሮችን ዲፈረንስ የማሳያችሁ ይሆናል ማለት ነው እስከዛ ግን በዚህ መልኩ እየተማርን የምንቀጥል ይሆናል እንዲሁም ኒ አይዎማ ኒ ምን ማለት ነው አንተ ማለት ነው አይ ደግሞ ማፍቀር ነው ወ ምን ማለት ነው ከዚህ በፊት ተመረናል ይሄኛው ወ ማለት እኔ ማለት ነው ኒ አይዎማ ታፈቅርኛለሽን ማለት ነው ኒ አይዎማ ታፈቅርኛለሽን ኒ አንቺ አይ ማፍቀር ወ እኔ ስለዚህ እኔ ወንድ ስለሆንኩ ኒ የሚለው ማንን ያመለክታል ማለት እንስትን ነው የሚያመለክተው ማለት ነው ሴት መሆኗን ባይ ዲፎልት ሴት መሆኑን ነው የሚያመለክተው ማለት ነው ኒ አንቺ አይ ማፍቀር ወ እኔ ማ ታፈቅርኛለሽን ማለት ነው እንዲሁም በሁለተኛነት እንደዚሁም ዛሬ ላይ የመረጥነው ቃል ሲሆን አያችሁ ፕሮናንሴሽኑ ሲ የሚለው ሶስተኛ ቶን ሲሆን ሆን አንደኛ ቶን ነው ሁሉ ጊዜም ከዚህ በፊት እንዳልኳችሁ አንደኛ ቶን ረዘም ያለ ሆሪዞንታል እንትን ቶን ነው ሆን አያችሁ ረዘም ያለ ነው ስለዚህ እንትን ነው የሆነ ቅላጼው ከፍ አድርገን እንድናወራ ወይንም በተመሳሳይ ቶን ለረዘም ላለ ሞመንት እንድናወራ ያስገድደናል ማለት ነው ሲሆን መውደድ ነው ሲ የሚለው ቃል ሶስተኛ ቶን ነው ሲ አያችሁ ሶስተኛ ቶን ነው ሲሆን መውደድ ነው ለይሄኛው ደግሞ እንዴት እንጠቀማለን በምን አይነት ሁኔታ ላይ እንጠቀማለን ለምንለው እንደዚሁም ወሲሆን ወአይ እንደዚህ በዚህ አይነት ወአይ ማለት አንችልም ምክንያቱም የምናፈቅራውን እንትን ማድረግ አለብን ማለት ግልጽ ማድረግ አለብን እዚህ ጋር ግን ወሲሆን ማለት እኔ እወዳለሁ ማለት ነው ስለዚህ ትችላላችሁ ወሲሆን እወዳለሁ ማለት ነው ወሲሆን ነው እወድሻለሁ ወይም እወድሃለሁ ማለት ነው ይሄኛውም ለሁለቱም ጾታ መጠቀም እንችላለን ሪቨርስ ያደርገን ማለት ነው የሚያመሳስለው ነገር ምንድነው አይ ከሚለው ሲሆንን የሚያመሳስለው ምንድነው ለሁለቱም ጾታ ሪቨርስ ያደርገን መጠቀም እንችላለን ነገር ግን አይን ስንጠቀም ማለት ከአይ በኋላ ሰብጀክቱ መግባት አለበት እንደዚህ ማፍቀርን የሚገልጸው ያ ሰብጀክቱ መግባት አለበት ሲሆን ላይ ግን ካላስገባንም ችግር የለም ለምሳሌ ወሲሆን እኔ እወዳለሁ ማለት ነው ወሲሆን ትችላላችሁ እንደዚህ ማለት ነገር ግን ወአይ እንደዚህ ማለት አይቻልም ምክንያቱም ኮንፊውዝድ ነው የሚሆነው ማለት ነው ለምሳሌ ወአይኒ ከሆነ ግን ግልጽ ነው ወሲሆን ልክ እንደዚህ መጠቀም አንችልን ማለት ነው ልዩነታቸው እዚህ ጋር ነው ወሲሆን እወድሃለሁ ወይም እወድሻለሁ ማለት ነው ወሲሆን እኔ ሲሆን መውደድ ኒ አንቺ ወይም አንተ ማለት ነው ኒ ሲሆን አያችሁ እዚህ ጋር
አይ የምለውን በዚህ አይነት ፎርሙ መጠቀም አንችልም በጣም ብንጠቀምም በጣም ኮንፊውዚንግ ነው ምክንያቱም ይሄንን ነገር አይ የምለውን ወርድ እየተጠቀምን ከሆነ ስለ አይዲያው ሰውየው በደንብ የተረዳ ወይም ነገሩን በደንብ ያወቀ መሆን አለበት ነገር ግን ይሄኛው ራንደምሊ ለማንም መጠቀም እንችላለን ኒሲኋማ ትወዳለህ ወሲኋንሸማ ብሎ ነው ጊብዛብል ማለት በቢበዛ ኒሲኋንሸማ ብሎ ነው የሚጠይቀው ማለት ነው ኒሲኋማ እየጠየቃችሁ ትወዳለህን ለምሳሌ እቃ አንስታችሁ ለምሳሌ ስልክ ሊሆን ይችላልና ኒሲኋማ ወሲኋን ያ ማለት እወዳለሁ ማለት ነው ወቡሲኋን ወ እኔ ቡሲኋን ቡ ማለት አፍራሽ ነው የሚለው ነው በእንግሊዝኛው በእኛ ግን በአማርኛው አይደለም የሚለው ነው ቡሲኋን አልወድም ማለት ነው ቡሲኋን ወቡሲኋን ወ እኔ ቡሲኋን አልወድም ማለት ነው እና በዚህ አይነት መልኩ ኢንተርቼንጅ እያደረግን ሲኋንና አይ የሚለውን መጠቀም እንችላለን በዚህኛው አይ ሆፕ የሁለቱን ዲፈረንስ አይ የሚለውና ሲኋን የሚለውን ዲፈረንሱን እንዳገኛችሁ እርግጠኛ ነኝ እስካሁን ስለተከታተላችሁ አመሰግናለሁ በሚቀጥለው በተመሳሳይ ሌሰን አገኛችኋለሁ እስከዛው ሰብስክራይብ ያደረጋችሁም ደግሞ ላይክ ሼር በማድረግ ለዚህ ዩቲዩብ ቻናል እድገት ደግሞ ትልቅ አስተዋጽኦ ያደርጋል ስለምታደርጉ አመሰግናለሁ በሚቀጥለው በተመሳሳይ ሌሰን አገኛችኋለሁ እስከዛው ደህና ሁኑ